አማርኛ መጻፍ በጣም ከባድ ነው ስልከን ሳናገረው ቢጽፍልኝስ አማርኛ መጻፍ በጣም ቀላል ነው ስልካችንን በማናገር እንዴት አድርገን አማርኛ መጻፍ እንደምንችል ገባ ብለን አይተናልገው አብራችሁን ቆዩ Okay, እንኳን ደህና ቆያችሁን አማርኛ ለመጻፍ እንግዲህ ምንም ኤክስትራ ሶፍትዌር አያስፈልገንም አንድ አፕ ብቻ ነው የሚያስፈልገን ኤክስትራ ፎንቶች አማርኛ ፊደሎች ምንም አያስፈልግም Gboard ብቻ ነው የሚያስፈልገን Play Store እንሄድና Gboard ብለን ፈልገን አሁን እኔ እዚህ ጋር ኦፕን ልዋለሁ ኦሬዲ ኢንስቶል ስላደረኩት ኦፕን ስለው ኢንስቶል እናንተ ኢንስቶል ታደርጉትና ኢንስቶል ካደረጋችሁት በኋላ ስትከፍቱት select input method ይላችኋል input methodun ke samsung keyboard na hon yalleng ke gboard na ke samsung yammaritanyal gboard mertallo malet no setting us ikattenyal ahon ezi ga ma adergo mindinno language biye enakana endemtawut amarinya ne cemrebetallo add keyboard tilutna amharic milon felgachu enante add tilubetallachu amarinya yicemrillachuhal malet no ሌላ አንዳንድ ሴቲንጎቹ ፕሬፈረንስ ጋር እንሄድና ለምሳሌ ነምበር ሮ የሚለውን ኦን እናደርጋለን ነምበር ሮ በጣም ተመችቶኛል የኪቦርድ ሌአውቱ ከፊደሎቹ በላይ ቁጥሩን እንዲያመጣልኝ ማለት ነው ከዛ ውጪ ትንሽ ስታንዳርድ ነው ብዙም የሚለዋወጥ ነገር የለውም አሁን እንግዲህ እዚህ ጋር ያለው የኪቦርዳችን ላንጉዌጅ ነው ኖርማሊ ኪቦርድ መምረጥ ስትፈልጉ ወይ ላንጉዌጅ መምረጥ ስትፈልጉ ሴቲንግ ጋር ትሄዱና general management ብላችሁ ትገቡና language and input የሚለው ጋር ትሄዳላችሁ አሁን እዚህ ጋር መጣሁት የመጀመሪያው language የሚለው በከፍተው አማርኛ ያለው english እና netherlands የሚለው ነው ያለው ማለት ይሄ እንግዲህ እኔ ስልኬ ላይ መጠቀመው language ነው ማለት ነው ግን የኪቦርዳችን ለማስተካከል ከፈለግን ቀደም Gboard ስነካው Gboard ዲፎልት ላድርግልህ ያለኝ ማለት ነው እሱን ካልጠየቃችሁም እዚ ኦን ስክሪን ኪቦርድ የሚለው ጋር ተመጡና ዲፎልት ኪቦርድ የሚለውን ተጭናችሁ Gboard የሚለውን መምረጥ ትችላላችሁ ማለት ነው እና እንግዲህ አሁን እዚ Gboard አለኝ ቋንቋውን ጨምሬበታለሁ አማርኛ ጨምሬበታለሁ እንግዲህ አሁን ከዚ ወጥቼ ለመጻፍ ብፈልግ ወይም ማለት ለማነጋገር በመነጋገር እንዲጽፍልኝ ለማድረግ እዚህ መጣና ኪቦርዴ ኦሬዲ ቅድም ያልኳችሁ ይሄ ነምበሩ ከላይ ያለው እዚህ ጋር ደችና እንግሊሽ ላንጉዌጅ ስለመረጥኩኝ እንትን ለሞባይሌ እሱንም ቼክ ያደርግልኛል አውቶማቲክ ስፔሊንግ ቼክ ያደርግልኛል እቺን የዓለም ካርቷን እዚህ ጋር ኳስምት መስሎ አነካሳ አረጋት ስዊች ማድረግ ይችላል ማለት ነው በአማርኛና በእንግሊዘኛ ደች መሐከል ማለት ነው አሁን ለመነጋገር ከፈለኩ እቺን እዚህ ጋር ያለችው ማይክሮፎኗን ነካ አድርጋትና አማርኛ መጻፍ በጣም ቀላል ነው ታያችሁት እንደዚህ ያደረገ ይጽፍልኛል ማለት ነው ድምጻችሁን ቀስቀስ ያለ ለማመደዋል እናንተም ትለማመዱታላችሁ እንዴት አርጋችሁ መናገር እንዳለባችሁ እና የተሻሻለ ነው የሚሄደው ከዛው እጪ ደግሞ አንድ ላሳያችሁ መፈልገው ነገር ምንድነው ይሄ ኦንላይን ነው እንግዲህ የሄደ ድምጻችሁንም የሚያስቀምጣው ከዛ ነው ፊደሎቹንም የሚያመጣውና ማች የሚያደርገው ማለት ነው በመነጋገሪያው ስትሰሩ ማለት ነው በመነጋገሪያው ካልሰራችሁ ወይም ኦንላይን ካልሆናችሁ ኪቦርዱን መጠቀም ትችላላችሁ ምንም ችግር የለውም ግን አንድ ሴቲንግ ላሳያችሁ መፈልገው ሴቲንጉ ጋር እንግባና አድቫንስድ የሚለው ጋር ሄዳችሁ ይሄ ፐርሰናላይዜሽን የሚለው ነገር ይሄ ነው የሚያስቀምጠው የኔን ድምጽ እየሰማ እየተለማመደው ማች ያደረገው ይሄዳል ማለት ነው እና በትር ፐርፎርማንስ ይኖርኛል ግን ይሄን ካልፈልጋችሁ ወደ ጉግል ላይ ሄዶ ጂቦርድ ላይ እንዲቀመጥ ካልፈልጋችሁ ድምጻችሁ ይሄን ታጠፉታላችሁ ምንም ችግር የለውም ኪቦርዱም ይሰራል መነጋገሪያውም ይሰራል ሌላ ከዚህ ለየት ያለው ዘዴ ደግሞ መነጋገሪያው በደንብ አልሰራ ካላችሁ ወይም ካልተመቻችሁ ላንጉጁ ጋር ሄዱና ሃንድ ራይቲንግ መጻፊያ ተጨምሩበትና በእጃችሁ ወይም በፔን በመጻፍ መጠቀም ትችላላችሁ እሱን ለማድረግ ሴቲንጉ ጋር እንሄድና ላንጉጅ ብለን አድ ኪቦርድ የሚለው ጋር ሄደን በድጋሚ አምሃሪክ የሚለውን ስንጨምር እዚህ ጋር ሃንድ ራይቲንግ የሚል አለ እሱን እንጨምርበታለን አሁን እዚህ ጋር እንደምታዩት ሃንድ ራይቲንግ የሚል ተጨመረልኝ አሁን የሆነ ቦታ ሄጄ ለመጻፍ ብፈልግ እዚህ አንድ ጊዜ ነካሳረገው እንግሊዘኛ አንድ ጊዜ ነካሳረገው በፔን መጻፊያውን አንድ ጊዜ ነካሳረገው በፊደል መጻፊያውን ያመጣልኛል እዚህ መጻፊያው ጋር ሄድና አማርኛ መጻፍ በጣም ቀላል ነው እንደዚህ ያደረኩ መጻፍ እችላለሁ ማለት ነው ያው እንግዲህ ጂቦርድ 2016 ነው የወጣው ያኔ ብዙ ቋንቋ ሰፖርት ያደርግም ነበር ግን አይ ቲንክ ወደ 2019 ጀምሮ አማርኛ ቋንቋ ሰፖርት ያደርጋል ብዙ ላንጉጅ ነው የጨመሩበት የዛን ጊዜ ግን አካባቢ ላይ እንደማው ብዙ ሰዎች አይጠቀሙትም ሌላ ደግሞ ይሄ ፕሮግራም ሲሰራ ትዝ ያለ ነገር ምንድነው ብዙ ትላልቅ ዶክመንት የምትጽፉ ከሆነ Google Docs አስነስታችሁ በጂሜል አካውንታችሁ Google Docs መጠቀም ትችላላችሁ Google Docs አማርኛ ቋንቋ ሰፖርት ያደርጋል የብዙ ቴክስት መጽፉ ከሆነ የኮምፒውተራችሁን ማይክሮፎን አክቲቬት አድርጋችሁ በብራውዘራችሁ አድርጋችሁ Google Docsን ሞክሩት እንግዲህ ፈርዘር ሁሉንም ሴቲንጎች አላሳየኋችሁም Gboard ባጭሩ ይሄን ይመስላል አሁን ያያችሁት እንግዲህ አጥር ያለው ቪዲዮ የአማርኛ መጻፍ ፍጥነታችሁን ብዙ ያቃልላችኋል በያስባለሁ ስልኩም እስከሚለምዳችሁ ድረስ ድምጻችሁን ያጣናው ይሄዳል እናንተም ንግግሩን እስከምትለምዱት ጊዜ ድረስ ትንሽ መለስ ይያላችሁ አንድ ነገር ማስተካከል ሊኖርባችሁ ይችላል ለማንኛውም እስቲ ሞክሩትና ያላችሁን አስተያየት ላኩልኝ ገባ ያላችሁ ቻናሌን ሞራሌን ሞቅ አድርጉልኝ እንደተለመደው በሚቀጥለው ፕሮግራም እስከምንገናኝ ድረስ የሰው ወደድ ይስጣችሁ በቸርክ ተመን በየ በዚሁ ላይ ያቻለሁ ሰላም አሉልኝ